ሰላም ለእናንተ ይሁን ተመልካቾቼ እንኳን ወደ ኤሌክትሮሜካኒካል ክሊኒክ ቻናል በደህና መጣችሁ ቃል በገባሁት መሰረት ዛሬ ይሽላችሁ የቀረብኩት ፕሮግራም ስለ PCB ወይም ደግሞ ፕሪንትድ ሰርኪዩት ቦርድ ይሆናል ፕሪንትድ ሰርኪዩት ቦርድ የተለያዩ ኤሌክትሪካል እና ኤሌክትሮኒክ መሳሪያዎች ሜካኒካል ሰፖርት ከመስጠቱ በተጨማሪ ኤሌክትሪካል ኮኔክሽን እንዲኖር ፕሮፌሽናል በሆነ መልኩ አንድ አነስተኛ ቦርድ ላይ ኦርጋናይዝ አድርገን የምንፈልገውን አገልግሎት ሊሰጠን የሚችል ኤሌክትሪካል ሰርኪዩት ለማቀናጀት የሚረዳን ቦርድ ይሆናል ስለዚህ ይሄንን ፕሪንትድ ሰርኪዩት ቦርድ እንዴት ዲዛይን ልናደርገው እንችላለን እንዴትስ ማኒፋክቸር ይደረጋል ምን ዲዛይን ፍሎው መከተል ይኖርብናል ወይም ደግሞ ምን አይነት የዲዛይን ጋይድላይንስ መከተል ይኖርብናል የሚሉትን በጥልቀት ለማየት እንሞክራለን አንድ ፕሪንትድ ሰርኪዩት ቦርድ ዲዛይን ለማድረግ መጀመሪያ ጥሩ ስታርቲንግ ፖይንት ሊሆን የሚችለው ምንድነው የሰርኪዩታችን ላይ የሚገኙትን ኤሌክትሮኒክ እና ኤሌክትሪካል ዲቫይስስ ወይም ኮምፖነንትስ የነሱን ዳታ ሺት በመፈለግ ኢንተርኔት ላይ ከተለያዩ ማኒፋክቸረርስ የነዛን ዲቫይስስ ዳታ ሺት ማግኘት እንችላለን እነዛን ዳታ ሺት በመሰብሰብ ከዛ በኋላ ብሬድቦርድ ላይ ያንን ሰርኪዩት በማቀናጀት ሰርኪዩታችን ምን ያህል ፋንክሽናል ነው ይሰራ ላይሰራም የሚለውን ቼክ ካደረግን በኋላ በቀጥታ ወደ ሰርኪዩት ቦርድ ዲዛይን መሄድ እንችላለን የፕሪንትድ ሰርኪዩት ቦርዳችን የተለያዩ የኢካድ ፕሮግራሞች ወይም ሶፍትዌሮች በመጠቀም ዲዛይን ማድረግ እንችላለን እነዛን ኢካድ ወይም ደግሞ ኢዲኤ የሚባሉት ሶፍትዌሮች ተጠቅመን ዲዛይን ካደረግን በኋላ ወደ ተለያዩ የፒሲቢ ማኒፋክቸረር ለምሳሌ ጂኤልሲ ፒሲቢ የሚባለው ወይም ደግሞ ፒሲቢ ዌይ የተለያዩ የፒሲቢ ማኒፋክቸሪንግ ካምፓኒዎች አሉ ገርበር ፋይላችን ከኤንሲ ድሪል ወይም ደግሞ ኤክስሎን ፋይላችን ጋር አያይዘን እንደ አንድ በዚፕ ፋይል አማካኝነት ወደ ዌብሳይታቸው አፕሎድ ማድረግ እንችላለን አፕሎድ ካደረግን በኋላ ማኒፋክቸር ተደርጎ ይመጣልናል ማለት ነው ስለዚህ በአጠቃላይ ፒሲቢ ከመነሻ እስከ መጨረሻ እስከ ማኒፋክቸሪንግ ድረስ እንዴት አድርገን ዲዛይን አድርገን ማኒፋክቸር ማስተረግ እንችላለን የሚለውን በጥልቀት ለማየት እንሞክራለን እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ ፕሮግራሙ የተወሰነ ትምህርት ታገኙበታላችሁ ብዬ ተስፋ አድርጋለሁ መልካም ቆይታ ይሁንላችሁ ቀደም ለመግለጽ እንደሞከርኩት ያወራን ያለነው ስለ PCB ዲዛይን ነው PCB ማለት printed circuit board ማለት ነው ስለዚህ printed circuit board እንዴት ዲዛይን ማድረግ እንደምንችል እያንዳንዱ የዲዛይን ፍሎው ምን ይመስላል የዲዛይን ጋይድላይኖቹ ምን ይመስላሉ በዝርዝር ለማየት እንሞክራለን printed circuit board ወይም PCB አላማው ወይም ጥቅሙ ምንድነው mechanical support መስጠት ሲሆን ሁለተኛው አገልግሎቱ ደግሞ ኤሌክትሪካል ኮኔክሽን መፍጠር ነው የተለያዩ ኤሌክትሪካል ወይም ደግሞ ኤሌክትሮኒክ ኮምፖነንትስ ቦርዳችን ላይ ማውንት ለማድረግ እና እነዛን ኮምፖነንትስ ደግሞ ኤሌክትሪካሊ ኮኔክትድ እንዲሆኑ ለማድረግ የሚረዳን ቦርድ ነው ማለት ነው ስለዚህ ሁለት ወሳኝ አገልግሎቶች ይኖሩታል ሜካኒካል ሰፖርት እና ኤሌክትሪካል ኮኔክሽን እነዚህን ኤሌክትሮኒክ ወይም ደግሞ ኤሌክትሪካል ኮምፖነንትስ ቦርዳችን ላይ ማውንት ለማድረግ የተለያዩ ፓድስ ቫያስ ጃምፐርስ የተለያዩ ሆልስ ተጠቅመን ነው ማውንት የምናደርጋቸው ስለዚህ ፒሲቢያችን ወይም ደግሞ ቦርዳችን በኮፐር ክሌድ የተደረገ ስለሆነ ይሄ ኮፐር ደግሞ ለኮንዳክሽን አገልግሎት ነው የሚጠቅመን ስለዚህ ቦርዱ ላይ ባሉት ትሬሶች ወይም ደግሞ ኮንዳክቲቭ ትራኮች አማካኝነት ያንዳንዱ ኮምፖነንት ኤሌክትሪካሊ ኮኔክትድ እንዲሆን ይደረጋል ማለት ነው ቦርዳችን የተለያዩ ፓርቶች ይኖሩታል ለምሳሌ ኮፐር ፓርቱ ይኖራል ደብል ሌየር ከሆነ ከስርና ከላይ ቦተም ሌየሩና ቶፕ
ሌየሩ ማለት ነው። በሁለቱም ኮፐር ሌየርስ መሃል ደግሞ ሳብስትሬታችን ይኖራል ማለት ነው። ሳብስትሬት ማለት ከፌኖሊክ ፔፐር ወይም ከሴራሚክ ወይ ከፋይበር ግላስ የተሰራ ናን ኮንዳክቲቭ ፓርቱ ነው ማለት ነው። አገልግሎቱ ያው ሜካኒካል ሰፖርት መስጠት ነው። ኤሌክትሪካል ኮኔክሽኑ የሚፈጠረው በሁለቱም ሌየሮች ላይ የሚገኘው ኮፐር ሌየር አማካኝነት ነው ኤሌክትሪካል ኮኔክሽን የሚፈጠረው ማለት ነው። ስለዚህ ኮምፖነንታችን ስሩሆል ቴክኖሎጂ ወይም ደግሞ ኤስኤምዲ ቴክኖሎጂ በመጠቀም ፒሲቢያችን ላይ ማውንት ልናደርገው ወይም ሶልደር ልናደርገው እንችላለን ማለት ነው። ስሩሆል ማለት ያው ኤሌክትሪካል ወይም ኤሌክትሮኒክ ኮምፖነንቶቹ ፒን ይኖራቸዋል። ቦርዱ ላይ ደግሞ ሆልስ ይኖራሉ፣ ቀዳዳዎች ይኖራሉ። ስለዚህ ፒኖቹ በቀዳዳዎቹ በማሳለፍ ፓዱ ጋር ሶልደር ስናደርገው ይሄ ስሩ ሆል ቴክኖሎጂ ይባላል። ኤስኤምዲ ቴክኖሎጂ ደግሞ ኤስኤምዲ ማለት ሰርፌስ ማውንት ዲቫይስ ማለት ነው። ስለዚህ እነዚህን ኤስኤምዲ ቦርዳችን ላይ ማውንት የምናደርግበት ቴክኖሎጂ ይሆናል ማለት ነው። እዚህ ጋር የምናያቸው አብዛኞቹ ከካፓሲተሮቹ ውጭ አብዛኞቹ እዚህም ጋር የሆነ ክሪስታል ነገር አለን ኦሲሌተር። እዚህ ጋር የምናየው አይሲ እንግዲህ ኤስኤምዲ ነው ማለት ሰርፌሱ ላይ ነው ማውንት የተደረገው፣ ቀዳዳ ተበስቶ ሳይሆን ፓዶቹ ዳይሬክትሊ ፒሲቢ ሰርፌሱ ላይ ነው ሶልደር የተደረጉት። የተለያዩ የፒሲቢ ዲዛይን ሶፍትዌርስ አሉ። እነዚህ ሶፍትዌርስ ኢካድ ወይም ደግሞ ኢዲኤ ሶፍትዌር ይባላሉ። ኢዲኤ ማለት ኤሌክትሮኒክ ዲዛይን ኦቶሜሽን ማለት ነው። ኢካድ ደግሞ ኤሌክትሮኒክ ኮምፒውተር ኤድ ዲዛይን ማለት ነው። እዚህም ለመግለጽ እንደሞከርኩት ማለት ነው። እነዚህን ሶፍትዌሮች በመጠቀም ፒሲቢያችንን ዲዛይን ማድረግ እንችላለን። የተወሰኑ ፍሪ ኢዲኤ ሶፍትዌርስ ወይም ደግሞ ኢካድ ሶፍትዌርስ እዚህ ፕሬዘንቴሽኔ ላይ ለማካተት ሞክሬያለሁ። አንደኛው ኢግል የሚባለው ነው፣ የኦቶዴስክ ሶፍትዌር ሲሆን ፒሲቢ ዲዛይን ለማድረግ ወይም ደግሞ ስኬማቲክ ድሮ ለማድረግ የምንጠቀምበት ሶፍትዌር ነው። ሌላው ፍሪ ኢካድ ሶፍትዌር ካይካድ የሚባለው ነው። ይሄም በጣም ፓወርፉል፣ በተለይ የላይብረሪ ኦርጋናይዜሽኑ በጣም አድቫንስድ የሆነ የኢካድ ሶፍትዌር ነው። ሌላኛው ክላውድ ቤዝድ የሆነ ሰብስክራይብ አድርገን ልንጠቀምበት የምንችለው ፕሮግራም ኢዚ ኢዲኤ የሚባለው ፕሮግራም ነው። እንዲሁም በጣም ፓወርፉል የሆነ ላይብረሪ ያለው ጄኤልሲ ፒሲቢ ጋር ኮኔክትድ የሆነ እዛው ስኬማቲክ ድሮ አድርገን እዛውም ፒሲቢያችንን ዲዛይን አድርገን ገርበር ፋይል ወይም ደግሞ ኤክስሎን ፋይል ጀነሬት ሳናደርግ በቀጥታ ወደ ኤልሲፒሲቢ በቀጥታ አገናኝተን ማኒፋክቸር ለማስደረግ የሚያስችል አማራጭ ያለው ፕሮግራም ነው። ሌላው እኔ በብዛት የምጠቀምበት ሶፍትዌር ዲፕ ትሬስ ይባላል። በጣም ዩዘር ፍሬንድሊ የሆነ ፕሮግራም ነው። ትንሽ እንትናቸው ላይ ላይብራሪያቸው ላይ የተወሰነ ችግር አለ። ነገር ግን እሱ ቶለረብል ነው ብዬ አስባለሁ። ዲፕ ትሬስ በጣም ዩዘር ፍሬንድሊ የሆነ ሁለት ሌየር እስከ 300 ፒን አካባቢ የሚይዝ ፒሲቢ የምናመርት ከሆነ በነፃ ልንጠቀምበት እንችላለን። ከዛ በላይ ሲሆን ግን ያ ፔይድ የሆነውን ፕሮግራም መጠቀም ይኖርብናል ማለት ነው። ስለዚህ ለእንደኔ አይነቱ ሆቢስት ሁለት ሌየር እስከ 300 ሆልስ ያለው ፒሲቢ በጣም በቂ ነው ብዬ አስባለሁ። ሌላው ዲዛይን ስፓርክ ፒሲቢ የሚባለው ነው። ይሄም የዲዛይን ስፓርክ ሜካኒካል አካል የሆነው ፒሲቢ ዲዛይን የምናደርግበት ፕሮግራም ነው። ሌላኛው ፍሪትሲንግ የሚባለው ነው። ይሄ ከሌሎቹ ትንሽ ለየት የሚያደርገው ኤሌክትሪካል ሰርኪዩታችንን ሲሙሌት ማድረግም ያስችለናል። ስለዚህ እነዚህን የተለያዩ ፍሪ የኢዲኤ ወይም ደግሞ ኢካድ ሶፍትዌሮችን በመጠቀም
PCB'ችንን ዲዛይን ማድረግ እንችላለን ማለት ነው። ቀጥሎ የማነሳው ቶፒክ የዲዛይን ፍሎው ይሆናል። ማለት አንድ PCB ዲዛይን ስናደርግ ያው መከተል ያለብን የዲዛይን ፍሎው ይኖራል። በግዴታ አይደለም ነገር ግን ቢሆን መልካም ነው። ያንን የዲዛይን ፍሎው ተከትለን ብንሄድ ማለት ነው። የመጀመሪያው በዲዛይን ፍሎዋችን ውስጥ የመጀመሪያው ስቴፕ የሚሆነው ስኬማቲክ ካፕቸር የሚባለው ነው። ስኬማቲክ ካፕቸር ማለት ቀድም የገለጽናቸውን የፒሲቢ ዲዛይን ሶፍትዌሮች ተጠቅመን መጀመሪያ ስኬማቲኩን ድሮ የምናደርግበት ካንቨሳችን ላይ እነዛን የምንፈልጋቸውን ኮምፖነንት እስካስቀመጥን በኋላ በዋየር በማገናኘት ድሮ የምናደርግበት ፓርት ይሆናል። ስኬማቲካችን የፒሲቢያችን እንደ ብሉፕሪንት ነው ማለት እንችላለን። ስኬማቲካችን ያለውን ሰርኪዩት ነው ወደ ፒሲቢ ትራንስሌት የሚደረገው። በዲዛይን ፍሎዋችን ውስጥ ቀጣዩ ፓርት የቦርድ ሌአውት ነው። የቦርድ ሌአውት ስንል ሰርኪዩታችን ውስጥ የተካተቱት የተለያዩ ኤሌክትሮኒክ እና ኤሌክትሪካል ኮምፖነንትስ ኮስት ኢፌክቲቭ በሆነ መልኩ አሬንጅ የምናደርግበት ወይም ሪአሬንጅ የምናደርግበት ስቴፕ ነው። ይሄ ፕሮሰስ በጣም አይትሬቲቭ የሆነ ፕሮሰስ ነው። በተደጋጋሚ ኮምፖነንቶቹን እያዘዋወርን አሬንጅ ማድረግ ይጠይቃል። በተቻለ መጠን ሳይዙ ማሳነስ አለብን፣ ምክንያቱ የፕሮዳክሽን ኮስታችን ለመቀነስ ማለት ነው። ስለዚህ በተቻለ መጠን ኮምፖነንቶቹ አጠጋግተን ራውት ማድረግ እንድንችል የሚያስችለን አሬንጅመንት መፍጠር አለብን ማለት ነው። ለምሳሌ ይሄኛው ፓርት ወደዚህ ጋር ላመጣው እችላለሁ፣ ይሄኛውን ወደዚህ ጋር ላመጣው እችላለሁ። ለራውቲንግ አመቺ በሆነ መልኩ ሪአሬንጅ ማድረግ ማለት ነው። ለምንድነው ሪአሬንጅ የምናደርገው? ቅድም እንዳልኩት ቦርዳችን በተቻለ መጠን ለማሳነስ፣ በዛውም የፕሮዳክሽን ኮስታችን ለመቀነስ ማለት ነው። ለዛ ነው የሚጠቅመን። ኮፐር ሌየሮቹ ቅድም እንዳወራሁት ያው ሰብስትሬታችን አለ። ያ ሰብስትሬት ፌኖሊክ ፔፐር ሊሆን ይችላል፣ ሴራሚክ ወይም ደግሞ ፋይበር ግላስ ሊሆን ይችላል ብያለሁ። እሱ እንግዲህ ኮፐር ክላድድ ነው ማለት በኮፐር የተለበጠ ነው እና የተለያየ ሌየር ሊኖረው ይችላል። ባለ አንድ ሌየር ቦርድ ሊሆን ይችላል። ያ ማለት ቦተሙ ወይም ደግሞ ቶፑ በኮፐር የተለበጠ ይሆንና ሌላኛው ገጹ ወይም ደግሞ ሌየሩ ደግሞ ኮፐር የሌለው ማለት ነው። ባለ ሁለት ሌየር ሊሆን ይችላል፣ በሁለቱም ሳይድ ኮፐር የተለበጠበት ማለት ነው። መልቲ ሌየር ቦርድ ሊሆን ይችላል። ለምሳሌ እንደ አብነት እዚህ ያመጣሁት አይፎን ኤክስ ፒሲቢያቸውን ፕሮዲውስ ለማድረግ ወይም ዲዛይን ለማድረግ የተጠቀሙበት መልቲ ሌየር ቦርድ ነው እና አዲስ ቴክኖሎጂ ነው የተጠቀሙት። ስታክድ ኤስኤልፒ የሚባል ቴክኒክ በመጠቀም ስታክድ ኤስኤልፒ ማለት በነገራችን ላይ ሰብስትሬት ላይክ ፒሲቢ ማለት ነው። እና ስታክድ ኤስኤልፒ የተባለበት ምክንያት ለምንድን ነው? ሁለት ሌየሮች አምጥተው አንድ ላይ ስታክ አድርገው አጣብቀው ነው አንድ ወጥ የሆነ ፒሲቢ ለማምረት ወይም ለመስራት የቻሉት። እያንዳንዷ ፒሲቢ 10 ሌየር ይኖራታል። ስለዚህ ያ ስታክድ የሆነው ኤስኤልፒ 20 ሌየርስ ይኖሩታል። ዩ ካን ኢማጂን 20 ሌየር ያለው ቦርድ ማለት ነው። ከዛ በፊት ከአይፎን ኤክስ በፊት የነበሩት እንደ አይፎን 6 አይፎን 7 የመሳሰሉት ይጠቀሙ የነበረው ቴክኒክ ኤችዲአይ የሚባለው ቴክኒክ ነበር የሚጠቀሙት፣ የፒሲቢ ዲዛይን ቴክኒክ ማለት ነው። ኤችዲአይ ማለት ሃይ ደንሲቲ ኢንተርኮኔክተር የሚባል ትርጉም ነው ያለው። ይሄንን ቴክኒክ ይጠቀሙበት በነበረ ወቅት የላይን ዊድዙ እና ስፔሱ 30x30 ማይክሮ የሆነ ፒሲቢ ነበር ማምረት የሚያስችለው። ላይን ዊድዝ እና ስፔስ ማለት ለምሳሌ እዚህ ጋር የምታዩዋቸውን ዋየሮች ወይም የኮፐር ትሬሶች
የራሱ የሆነ ስፋት አለው። ለምሳሌ እኔ ይሄንን ዲዛይን በማደርግበት ወቅት 0.5 ሚሜ ቲክነስ እንዲኖረው አድርጌ ነው ዲዛይን ያደረኩት። በትሬሶቹ መካከል የሚኖረው ርቀት በነዚህ በፓዶቹ ወይም ደግሞ በሆሎቹ መካከል የሚኖረው ርቀት ማለት ነው። ይሄንን ስታክድ SLP ቴክኒክ በመጠቀም ከHDI ያነሰው ነገር ግን ከIC ሰብስትሬት ከፍ ያለ ላይን ዊድዝ እና ስፔሲንግ እንዲኖረው ለማድረግ ችለዋል ማለት ነው። በዲዛይን ፍሎአችን ውስጥ ቀጥሎ ከቦርድ ሌአውት ቀጥሎ የሚመጣው ራውቲንግ ይሆናል። ራውቲንግ ማለት ማገናኘት ማለት ነው። ቃሉ እንግዲህ እዚህም ላይ ምናልባት ገላጭ ይሆናል ብዬ ስላሰብኩ ነው ይህንን ምልክት ያስቀመጥኩት። ራውቲንግ ማለት አሁን ለምሳሌ በዚህ በናቪጌሽን ቴክኖሎጂ ውስጥ ከአንድ ከተማ ተነስተን ወደ አንድ ከተማ ለመሄድ የምንነሳበት መነሻ ስታርቲንግ ፖይንት አለን፣ እንደገና ደግሞ ደስቲኔሽን አለን። ከመነሻችን ወደ መድረሻችን ለመሄድ ምንድን ነው የምናደርገው? ራውት እያደረግን ነው የምንሄደው። የተለያዩ መንገዶችን አቆራርጠን ተከትለን ነው ወደዛ መድረስ ወደምንፈልገው ደስቲኔሽን ወይም ደግሞ ፋይናል ፖይንት የምንደርሰው። እንዲሁም በፒሲቢ ውስጥ አንዷን ፖይንት ከሌላዋ ፖይንት ወይም ደግሞ የአንዷን ፓድ ከሌላው ፓድ ጋር ወይም አንዱን ኮምፖነንት ከሌላው ኮምፖነንት ጋር ለማገናኘት ምን ማድረግ አለብን? ራውት ማድረግ አለብን። የተለያዩ አማራጮችን በመጠቀም አጭሩ መንገድ የትኛው ነው፣ የትኛውን መንገድ ብጠቀም ነው ሁለቱም ዋየሮች ክሮስ የማይደራረጉት፣ ምክንያቱም ሾርት መፍጠር የለበትም። እሱ በዲዛይን ጋይድላይኖች ውስጥ ሪሰርች ማድረግ እንችላለን። ስለዚህ ሳይገናኙ በአጭር መንገድ ይሄኛውን ፖይንት ወይም ደግሞ ትራኮቹ ሳይገናኙ ሾርት ሳያደርጉ እንዲሁም ደግሞ በአጭር መገናኘት የሚችሉበትን መንገድ መፈለግ ማለት ነው። ራውት ማድረግ ማለት የተለያዩ አሬንጅመንቶችን እየተጠቀምን የትኛው የቱ ጋር ባስቀምጠው ይሻላል ብለን፣ ለዚህም ነው ቦርድ ሌአውቱ ላይ አይተረቲቭ የሆነ ፕሮሰስ ነው ያልነው። ስለዚህ አይተረቲቭሊ ኮምፖነንቶቹን ሪአሬንጅ በማድረግ ማገናኘት እንችላለን ማለት ነው። ስለዚህ የማገናኘቱ ስራ ራውቲንግ ይባላል። እና እዚህ ላይ እንግዲህ የተጠቀሱ ብዙ ነገሮች አሉ። እነዚህ የዲአርሲ ጋይድላይንስ ይባላሉ። ቀዳዳዎቹ በምን ያህል ርቀት መቀመጥ አለባቸው፣ ዲፎልት የትሬሱ ውፍረት ምን ያህል መሆን አለበት፣ ለምሳሌ የኮፐር ሌየሩ ምን ያህል ቲክ ነው የሚለውም እሱ በምን መርጠው የላይን ዊድዛችን ላይ ተጽዕኖ ይኖረዋል። እሱ ወደ ኋላ ላይ እንመጣበታለን። ስለዚህ ይህንን ዲአርሲ ጋይድላይንስ ተጠቅመን ፒሲቢያችንን ራውት ማድረግ እንችላለን ማለት ነው። ዲአርሲ ማለት ዲዛይን ሩል ቼክ ማለት ነው። ስለዚህ የተለያዩ የዲዛይን ሩልስ አሉ። ቅድም እንደጠቀስኩት በትሬሱና በዚህ በሆሉ መካከል ወይም በፓዱ መካከል የሚኖረው ርቀት፣ የትሬሱ ስፋት፣ በሁለት ቀዳዶች መካከል ሊኖር የሚገባው ርቀት የመሳሰሉ ቼክ የምናደርግበት ጋይድላይን ማለት ነው። እዚህ ላይ ስትሬንጅ የሆነ የሜዥርመንት ዩኒት አለ፣ ሚል የሚባል በፒሲቢ ዲዛይን ላይ በስፋት የምናገኘው የሜዥርመንት ዩኒት ነው። አንድ ሚል 25.4 ማይክሮ ሜትር ይሆናል፣ ወይም ደግሞ 0.001 ኢንች ይሆናል ማለት ነው። ስለዚህ እኛን በምንፈልገው መልኩ በሚል ወይም በኢንች ወይም ደግሞ በሚሊሜትር ዩኒታችንን ሴት ማድረግ እንችላለን፣ ለእኛ በሚቀለን መንገድ ማለት ነው። ኮንቨርዥኑ ግን ማወቁ በጣም አስፈላጊ ይሆናል። እንግዲህ የተለያዩ ተርሚኖሎጂ ሳሉ በፒሲቢ ዲዛይን ውስጥ ቅድም እንዳልኩት ዲአርሲ አለ፣ ዲዛይን ሩል ቼክ፣ ቫያ የሚባል አለ። ቫያ ማለት ለምሳሌ ይሄኛው ፖይንት ከዚህኛው ፖይንት ጋር ማገናኘት ብፈልግ አሁን ቀጥታ ይሄንን እዚህ ላገናኘው ብል ብዙ ትሬሶችን ሾርት ያደርግብኛል። ስለዚህ ምንድን ነው የማደርገው? በቦተም ሌየሩ ሌሎች እዚህ የሚያልፉ ትሬሶች ከሌሉ
አንዱን ኮምፖነንት ከሌላው ኮምፖነንት ጋር ማገናኘት የሚያስችለን ኮንዳክቲቭ ፓዙ ማለት ነው። ኔትስ የተለያዩ ዋየሮች አንድ ላይ ኔትስ ተብለው ይጠራሉ። ስለዚህ ለምሳሌ ይሄ በአጠቃላይ የምናያቸው ትሬሶች ኔትስ ብለን ልንጠራቸው እንችላለን። የኔትስ ግሩፕ ደግሞ እነዚህን ኔትሶች አንድ ላይ ደግሞ ግሩፕ ማድረግ እንችላለን። እነሱን አንድ ላይ ግሩፕ ስናደርጋቸው ባስ ይባላሉ። ምናልባት ኮምፒውተር ላይ የኮምፒውተር ሃርድዌር ላይ የምትሰሩ ሰዎች ለእናንተ በጣም ፋሚሊየር የሆነ ተርም ነው። የዳታ ባስ ይባላል፣ የሲግናል ባስ ይባላል። እና ለምሳሌ ሲዲ ሮም ድራይቭ ከሜን ቦርዱ ወይም ደግሞ ከማዘር ቦርዱ ጋር የምናገናኝበት ወይም ደግሞ ሃርድ ዲስኩ ከማዘር ቦርዱ ጋር የምናገናኝበት ብዙ ኬብሎች በአንድ ላይ ተጣብቀው እናገኛቸዋለን እና እሱን ባስ ብለን እንጠራዋለን። የሲግናል ባስ፣ የዳታ ባስ ብለን የምንጠራው ያ ማለት ነው። ራትስ ኔስት የሚባል ይሄም በጣም በስፋት ፒሲቢ ዲዛይን ላይ የሚታይ ተርም ነው። ዲፋይን ማድረግ በጣም አስፈላጊ ነው ብዬ አስባለሁ። ራትስ ኔስት ማለት እነዚህ ናቸው እዚህ ጋር የምናያቸው። እነዚህ ራትስ ኔስት ፊዚካል እንትን አይደሉም፣ ዋየሮች አይደሉም። ልክ እዚህ ጋር እንደምናያቸው ትሬሶች አይደሉም፣ አይዲያል የሆኑ ናቸው። ነን ፊዚካል ኮኔክሽንስ ናቸው። ምንድነው ጥቅማቸው? የትኛው ሆል ወይም የትኛው ኮምፖነንት ከየትኛው ጋር እንደተገናኘ ጋይድ ለማድረግ ነው የሚረዱን። እንዳንደናገር ይሄ ከዚህ ጋር እንደተገናኘ ምልክት ይሰጠናል ማለት ነው። እና ለምንድነው ራትስ ኔስት የተባሉት? ያው የአይጦች ኔስት ማለት ነው። ራትስ ኔስት ማለት እና በጣም እንደዚህ የተውረገረጉ የተጠላለፉ ስለሆኑ እንደ አይጦች እንትን ኔስት፣ ከዛ የተነሳ ነው ራትስ ኔስት የተባለው። ኤር ዋየርስ የተባለበት ምክንያት ያው አየር ላይ ያሉ ናቸው። ፊዚካሊ የሌሉ ነገር ግን አየር ላይ ያሉ ዋየርስ ለማለት ነው። ስለዚህ ይሄኛው ተርም ከዚህኛው ተርም ጋር ተመሳሳይ ነው። ሁለቱም እዚህ ጋር ያስቀመጥኩበት ምክንያት የተለያዩ መጽሐፍቶችን ሪፈር ስታደርጉ አይዘር ይሄኛውን ልታገኙ ትችላላችሁ ወይም ደግሞ ራትስ ኔስት የሚለው ልታገኙ ትችላላችሁ። እና ዶንት ቢ ኮንፊውዝድ። ሌላው ፓድስ ናቸው። ፓድስ በስፋት ኤስኤምዲ ላይ የምናገኛቸው ያንን ለምሳሌ አይሲዩ ከፒሲቢያችን ጋር የምናገናኝበት ፓርቱ ማለት ነው። ኮፐር ኤሪያው ነው። ስለዚህ እሱን በሶልደር አታች ለማድረግ የሚረዳን ፓርት ነው ማለት ነው። በዲዛይን ፍሎዋችን ውስጥ የመጨረሻው ፓርት የሚሆነው የካም አውትፑት ነው። እንግዲህ ስኬማቲክ ካፕቸራችን ጨርሰን ስኬማቲኩን ካፕቸር አድርገን ወይም ድሮው አድርገን ከዛ የፒሲቢ ሌአውቱን ጨርሰን ራውት ካደረግን በኋላ መጨረሻ ላይ ምንድን ነው የምናደርገው? ገርበር ፋይሉን እና ኤክሰሎን ወይም ኤንሲ ድሪል ፋይሎቹን ጀነሬት ማድረግ ነው። ለምንድን ነው እነዚህን ፋይሎች ጀነሬት የምናደርገው? ወደ ማኒፋክቸረራችን ለመላክ ነው። ምክንያቱ ያ ፒሲቢ ዲዛይን የተደረገው ፒሲቢ ፊዚካሊ ተመርቶ ጥቅም ላይ መዋል አለበት እና ስለዚህ ወደ አምራቾቹ ማኒፋክቸረርስ ለመላክ እነዚህን ፋይሎች ጀነሬት ማድረግ ይጠበቅብናል። ለምሳሌ ኢዚ ኢዲኤ የሚባለው ክላውድ እንትን ቤዝድ የሆነው የኢዲኤ ሶፍትዌር ገርበር ፋይል ወይም ኤክሰሎን ፋይል ጀነሬት ማድረግ አይጠበቅብንም። ምክንያቱም ከማኒፋክቸረሩ ጋር ዳይሬክትሊ ሊንክድ ስለሆነ አውቶማቲካሊ ወደዛ ወደ ማኒፋክቸረሩ ዌብሳይት ይወስደናል። ፋይሎቹንም ዳይሬክትሊ አውቶማቲካሊ ምን ያደርጋቸዋል? አፕሎድ ያደርጋቸዋል። ሌሎች የኢዲኤ ፕሮግራሞች ከተጠቀምን ግን ለምሳሌ እንደነ ዲፕ ትሬስ ወይም ኢግል የመሳሰሉት ፋይላችን እነዚህ ገርበር ፋይሉና ኤክሰሎን ፋይሉን ጀነሬት ማድረግ አለብን። እነዛን ፋይሎች በዚፕ ፋይል ወይም ደግሞ በዚፕ ፎልደር ወደ ማኒፋክቸረሩ ፔጅ አፕሎድ እናደርጋቸዋለን። አፕሎድ ከተደረጉ በኋላ ማኒፋክቸረሩ ኢንፎርሜሽን አለው፣
ሌየሮቹ ምን ይመስላሉ? ኮፐር ሌየሩ ምንድነው? ስለ ኮፐር ሌየሩ ኢንፎርሜሽን አለው፣ ስለ ሶልደር ማስኩ፣ ስለ ሲልክ ስክሪኑ፣ ስለ ሌጀንዶቹ፣ ስለ ቀዳዳዎቹ እንዴት ነው ድሪል መደረግ ያለባቸው? ምን ያህል ምን አይነት ድሪል ቢት ነው መጠቀም ያለብን? ስሩ ሆል ቴክኒክ ተጠቅመን ከሆነ ፒሲቢውን ዲዛይን ያደረግ ነው። እነዛ ሁሉ አስፈላጊ የሆኑት ብሉፕሪንት ይኖረዋል ማለት ነው። በዛ መሰረት ፒሲቢያችንን ያመርትልናል ማለት ነው። እንግዲህ ቀደም ለማየት እንደሞከር ነው ስሩ ሆል ዲቫይስ የሚባሉ አሉ፣ ኤስኤምዲ የሚባሉ ዲቫይስስ አሉ። ለምሳሌ ይሄኛው ኤስኤምዲ የሚባል አይሲ ነው። ይሄኛው ሬዚስተር ክላሲካል የሆነው ሬዚስተር እሱ ስሩ ሆል ነው፣ ምክንያቱም በሁለት ቀዳዳዎች ያልፋል። እነዚህ ፒኖች አሉት። ስለዚህ እነዚህ ፒኖች በዚህ ሆል ውስጥ ያልፋሉ። ፓድ አለን፣ ፓዱ ላይ ደግሞ ሶልደር እናደርገዋለን ማለት ነው። ፒሲቢ ማኒፋክቸሪንግ ውስጥ ብዙ ጊዜ የሚጠቀሱ ተርሞች አሉ። ዋን ኦንስ በትክክል ፕሮናውንስ ካደረግኩት የእንግሊዝ ዩኒት ነው። ዋን ኦንስ የሚባል አለ፣ ቱ ኦንስ የሚባል ኮፐር ይኖራል። ዋን ኦንስ ማለት የኮፐር ሌየሩ በጣም ስስ ነው። እዚህም ጋር ኮንቨርዥኑን ለማስቀመጥ ሞክር ያለው ዋን ኦንስ 28.35 ግራም ነው። በሰርፌስ ኤሪያ 930 ሴንቲሜትር ስኩዌር ይሆናል። እሱን ወደ ማይክሮን መቀየር ከፈለግን የኮፐሩን ደንስቲ ወስደን ኮንቨርት ልናደርገው እንችላለን። ሁለት ኦንስ ሲሆን ያው የኮፐሩ ቲክነሱ ይጨምራል ማለት ነው። የኮፐሩ ቲክነስ ሲጨምር ከረንት የመሸከም አቅሙም በዛው ልክ ይጨምራል ማለት ነው። እዚህ ጋር ካየን 28.35 ግራም በ8.9 ብናካፍለው 3.185 ሴንቲሜትር ኪዩብ ይሰጠናል ማለት ነው። ማለት ይህንን ማስ ወይም ዌይቱ ሲካፈል ለደንስቲው ማለት ነው፣ ስፔሲፊክ ደንስቲው ቮሊሙ ይሰጠናል። ስለዚህ ቮሊሙ ሲካፈል ለሰርፌስ ኤሪያው ደግሞ ምን ይሰጠናል? የኮፐሩ ቲክነሱ ይሰጠናል ማለት ነው፣ ምን ያህል ቲክ ነው። ስለዚህ ሁለት ኦንስ ከሆነ 5 ሚል ውፍረት ያለው ባለ አንድ ኦንስ ኮፐር ትራክ 500 ሚሊ አምፕ ከረንት መሸከም ይችላል። ሁለት ኦንስ ሲሆን ግን በጣም ቲክ ወይም ደግሞ ወፍራም ስለሚሆን 700 ሚሊ አምፕ ከረንት መሸከም ይችላል ማለት ነው። ስለዚህ ዲዛይን ስናደርግ ዋይራችን ምን ያህል ከረንት ነው መሸከም ያለበት ብለን ባለ አንድ ኦንስ ከሆነ የኮንዳክተሩ ዊድዙ ቼክ ማድረግ ይኖርብናል። ባለ ሁለት ኦንስ ሲሆን እንዲሁም ቼክ ማድረግ ይኖርብናል ማለት ነው። እዚህም ጋር ያው ሪሌሽኖቹን በማይክሮን እና በኦንስ ምን ይመስላል የሚለውን ለማስቀመጥ ሞክሬያለሁ። ባለ አንድ ኦንስ ኮፐር 35 ማይክሮን ይሆናል። ሁለት ኦንስ ሲሆን 70 ማይክሮን፣ 3 ሲሆን 105 ማይክሮን። ስለዚህ ማኒፋክቸረሩም እነዚህን ኢንፎርሜሽን ሊጠይቅ ስለሚችል እነዚህን የኦንስ እና የማይክሮኑ ግንኙነት ወይም ኮንቨርዥኑ ማወቁ ጠቃሚ ነው ብዬ አስባለሁ። ቀጥሎ ማንሳት የፈለኩት ቶፒክ ኮመን ዋየር ጌጅስ ማለት የተለያዩ ዋየርስ አሉ። እንግዲህ ስለ ፒሲቢ ስናወራ ፒሲቢያችን ከተለያዩ ፓርቶች ወይም ዲቫይሶች ጋር በዋየር ልናገናኘው ስለምንችል ስለ ዋየሮቹ ጌጅ ማወቅ አስፈላጊ ነው። ሁለት አይነት ጌጅ አለን። ኤቪጂ የሚባል አለ፣ ኤስቪጂ የሚባል አለ። ኤቪጂ ማለት አሜሪካን ዋየር ጌጅ ነው እና ሞስትሊ አሜሪካ ውስጥ ኢንተርናሽናሊ በጣም ዋይድሊ ይታወቃል። ኤስቪጂ ደግሞ ዩኬ ውስጥ ጥቅም ላይ የሚውል የጌጅ የዋየር ጌጅ ስታንዳርድ ነው እና እዚህ ጋር ልብ ማለት ያለብን ኤቪጂው ወይም ደግሞ የዋየር ጌጁ ከፍ እያለ ሲሄድ ከረንት የመሸከም አቅሙ እየቀነሰ ነው የሚሄደው። እዚህ ላይ ካየን ዜሮ ጌጅ 150 አምፒር ይሆናል።
እያለ ያለ 30 ሲሆን 0.14 አምፒር ይሆናል ማለት ነው። ሬዚስታንሱ ደግሞ የከረንቱ ተቃራኒ ነው ማለት ጌጁ እየጨመረ ሲሄድ ሬዚስታንሱም እየጨመረ ይሄዳል። ምክንያቱም ቀጭን ዋየር ከፍተኛ የሆነ ሬዚስታንስ ይኖረዋል። ወፍራም ዋየር ደግሞ በጣም ዝቅተኛ ሬዚስታንስ ይኖረዋል። ስለዚህ 18 ጌጅ ያለው በጣም ቀጭን ዋየር ነው። ከረንት የመሸከም አቅሙ ዝቅተኛ ነው። ሬዚስታንሱ ግን ከፍተኛ ነው። እንግዲህ ከሞላ ጎደል ይሄን ይመስል ነበር ካዘጋጀሁት ፕሬዘንቴሽን። የተወሰነ ጠቃሚ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ።
እንግዲህ ከፕሮግራሙ የተወሰነ ጠቃሚ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። በሌላ በተመሳሳይ ፕሮግራም እስከምንገናኝ እዚሁ የምሰናበታችሁ ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ የቆየሁት እኔው ዳግማዊ ጳውሎስ ነኝ። በዚሁ አጋጣሚ ከኮሮና ቫይረስ ራሳችሁን እንድትጠብቁ መልእክቴ ነው። ቸርን ሰንብት።